በምልጃሽ ገባው ከመቅደሱ ስለቴ ሰምሮ አምጥቻለሁ ድንግል በምልጃሽ አረፊያለሁ የመፍገምገሜ መነሳት ደጋፊ ነሽ ለሕይወት አዛኝ ልበልሽ ርርት እኔስ ጨነቀኝ በእውነት የጌታዬ እናት የንጉሡ በምልጃሽ ገባው ከመቅደሱ ኃጢአቴ በዝቶ አለቅሳለሁ ብዙ ዘመናት ባዝኛለሁ ደረሽ እናቴ በጊዜው መከራው የጠፋ ባንቺ ነው አዛኝ ልበልሽ ርህት እኔስ ጨነቀኝ በእውነት የጌታዬ እናት የንጉሡ በምልጃሽ ገባው ከመቅደሱ ተስፋ የሆንሽው ለአዳም በሲኦል ዓለም ሲባክን የመዳኛችን ምልክት ጌታ የሰጠኝ ደግናት አዛኝ ልበልሽ ርህት እኔስ ጨነቀኝ በእውነት የጌታዬ እናት የንጉሡ በምልጃሽ ገባው ከመቅደሱ ኃጢአቴ በዝቶ አለቅሳለሁ ብዙ ዘመናት ባዝኛለሁ ደረሽ እናቴ በጊዜው መከራ የጠፋ ባንቺ ነው አዛኝ ልበልሽ ርህት እኔስ ጨነቀኝ በእውነት የጌታዬ እናት የንጉሡ በምልጃሽ ገባው ከመቅደሱ አዛኝ ልበልሽ ርህት እኔስ ጨነቀኝ በእውነት የጌታዬ እናት የንጉሡ በምልጃሽ ገባው ከመቅደሱ እመቤታችን ማርያም እንወድሻለን ለዘላለም እመቤታችን ማርያም እንወድሻለን ለዘላለም የአዳም በደሉ ሳይነካሽ ከሐና ከኢያቄም ተገኘሽ የኢየሱስ ክርስቶስ ነሽ እናቱ መድኃኒት አርጎሻል ለፍጥረቱ የኢየሱስ ክርስቶስ ነሽ እናቱ መድኃኒት
ለፍጥረቱ እመቤታችን ማርያም እንወድሻለን ለዘላለም። በስደቱ ወራት ኢየሱስ ይዘሽ ተንከራተሽ ክርስቶስ የሕይወት ምግብ ልጇን አዝላ ልመና ወረደች ለእኛ ብላ የሕይወት ምግብ ልጇን አዝላ ልመና ወረደች ለእኛ ብላ እመቤታችን ማርያም እንወድሻለን ለዘላለም። የሕይወት እንጀራን ስንበላ አግኝተናል እኛ ደስታ ተድላ እናስታውሳለን እናታችን ካንቺ በነሳው ነው መዳኛችን እናስታውሳለን እናታችን ካንቺ በነሳው ነው መዳኛችን እመቤታችን ማርያም እንወድሻለን ለዘላለም። በስደቱ ወራት ኢየሱስ ይዘሽ ተንከራተሽ ክርስቶስ የሕይወት ምግብ ልጇን አዝላ ልመና ወረደች ለእኛ ብላ የሕይወት ምግብ ልጇን አዝላ ልመና ወረደች ለእኛ ብላ እመቤታችን ማርያም እንወድሻለን ለዘላለም። እመቤታችን ማርያም እንወድሻለን ለዘላለም። የሰራዊት ጌታ እግዚአብሔር ሆይ ከመንፈስ ወዴት እንሄዳለን? ከፊትስ ወዴት እንሸሻለን? ወደ ሰማይ በወጣ አንተ በዚያ ነህ፣ ወደ ሲኦልም ቦርድ በዚያ አለ። እንደ ንስር የንጋት ክንፍ ብወስድ እስከ ባህር መጨረሻም ብበር በዚያ እጅ ትመራኛለች፣ ቀኝህም ትይዘኛለች። ጌታ ሆይ ካንተ ወደ ማን እንሄዳለን? መዝሙር 138 ቁጥር 7 ካንተ ወደ ማን እንሄዳለን? ካንተ ወደ ማን እንሄዳለን? ወደ ሰማይ ብንበር አንተ በዚያ አለ። ወደ ጥልቁም ብንወርድ በዚያ
በዚያም ትኖራለ አምላካችን በዓለም ምሉ ነው። ማን እንሄዳለን? ወደ ሰማይ ብንበር አንተ በዚያ አለ። ወደ ጥልቁም ብንወርድ በዚያም ትኖራለ አምላካችን በዓለም ምሉ ነው። የድሆች መጠጊያ ቤተ ክርስቲያን አካሏና ልብሷ ኢየሱስ መድህን መከራን ተሰቀል ሸሽተን ስንመጣ በርሽን ክፈቺ መግቢያ እንዳናጣ። የዓለም ፈተና ቁጥሩ ሲጨምር እኛም አንጠፋም ከጌታ እግር ስር። ወደ እሳት ባህር ውስጥ ይዘው ሲጥሉን መውጫ አዘጋጅልን አሳን በሪውን። ስምህን ስንሰብክ አይሆንም ካሉን እንዘምራለን መስቀሉን ያየን። ለተራቡ አናብስት ቢወረውሩን አንተ እዘዛቸው እንዲገዙልን። የእሳቱ ላንቃ ከፍ ከፍ ቢልም አንተን ይዘን እኛ ጌታ ሆይ አንፈራም። ጎበዞች ተመርጠው ከእሳት ቢጥሉን መልእክተኛ ልከ ጌታ ታደገን። Yeah.
ኃጢአትና በደላችንን ነውርና ክፋታችንን ሳትመለከት በይቅርታ ስብህን በፍቅርህም አቅርበህን በተወደደ ዝማሬና በመላእክት ምስጋና እንድናመልክ ስለፈቀድክልን ክብር ሁሉ ላንተ ይሁን ለዘላለሙ አሜን። ሰላም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን እስከዚህ ቆያችሁ? እግዚአብሔር ይመስገን ሁላችንም በሰላም በጤና ቆይቶ ለዚህ ቀን ስላደረሰን ክብር ምስጋና ለእርሱ ይሁን። አሁን መርሃ ግብራችንን እንጀምራለን። መርሃ ግብሩን በጸሎት የሚከፍቱልን አባታችን መልአከ ብስራት ቀሲስ ዳዊት ይሆናሉ። ቀጥታ ወደ እሳቸው አስተላልፋችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ አምላካችን ፈጣሪያችን ለዚህች ዕለትና ለዚህች ሰዓት በሰላም በሕይወት በጤንነት ስላደረስከን እናመሰግንሃለን። የተወደዳችሁ የክርስቶስ ቤተሰቦች፣ ሕፃናት እንዲሁም ወላጆች እንደምን ሰነበታችሁ? እንደምን ዋላችሁ? እግዚአብሔር አምላካችን በሰላም በቸርነት ስለጠበቀን ስሙ የተመሰገነ ይሁን። አሁን ከተዘጋጃችሁ ልጆች ወደ ጸሎቱ እንሄዳለን። ሁላችንም ቆመን ራሳችንን፣ ገጻችንን፣ ፊታችንን፣ ሰውነታችንን በመስቀሉ ማዕተብ አሳልመን አባታችን እንላለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን ወክደከ ሰይጣን በቅድመ ዛቲ እሜ ቅድስት ቤተ ክርስቲያን እንተ ይእቲ ስሜ ማርያም ጽዮን ለዓለመ ዓለም። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውን ምሕረቱን ለምኝልን ኃጢአታችን ያስተሰርይ ዘንድ ለዘላለሙ አሜን። ማሰረ ኃጢአት እግዚአብሔር ይፍታ። ልጆች እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ያሳድጋችሁ። አሜን አሜን አሜን። አባታችን እንግዲህ ልጆች መርሃ ግብራችን ሁሌም እንደሚደረገው ምንም ነገር ከማድረግ በፊት በጸሎት ማንኛውም ስራ እንደሚጀምር መርሃ ግብራችን በጸሎት ጀምረናል። ከጸሎት ቀጥሎ እንግዲህ በሕፃናት አንደበት ምስጋና አለ። የዛሬ ባለተረኞች ቅዱስ ያሬድና ኑሐሚን ያሬድ ናቸው። አሁን ቀጥታ ወደ እነሱ ዝማሬ እንሄድና ከመዝሙሩ በኋላ ቀጥታ ወደ ትምህርቱ እንሄዳለን። እንደተለመደው ትረካም አለ። እስከ ፕሮግራም እስከ መርሃ ግብሩ ፍጻሜ ሁላችሁም በትዕግስት ከወላጆቻችሁ ጋር እንድትከታተሉ እናሳስባለን፣ አደራ እንላለን። አሁን In our previous lesson, we learned how God created the whole universe and the entire world. He created it because He loved people. He loved you, children.
and he made it such a beautiful world for us to live in. And also, God told our parents, the original, the first parents, Adam and Eve, to have children. And many, many years later on, people all over the land become many and spread across the land. And there were many, many families. Now we came to the time of Noah. Our study starts from the time of Noah. There were many people on earth, but not all of them were good. Actually, the people on those days have angered God because they did a lot of wicked things. They were not obedient to their parents. I am sure you are very obedient to your parents. I am sure you listen to your mom and dad tell you to do things. You listen to your parents? Of course. So what happened in those days? People were not obedient to God and not obedient to their family, to their parents. As a result, God was really, really disappointed with the people at the time of Noah. I'm going to wipe out all the bad people and save my obedient servant Noah. Noah was a very righteous man. Do you know what righteous means? Yes. He always do the right things. Do you do the right things all the time? Good. When your parents tell you to study, to read your books, do you do that? When your teachers told you to do your homework, do you do that, or do you play? Or do you just play on your machine, on your iPad? Do you play games, or do you read? Do you study? I'm sure you do your homework properly and you listen to your parents. But in the time of Noah, the people were not listening to God. They were not wicked ones, the evil ones who kill people, who steal and rob people. So God told Noah to prepare an ark. It's a massive, big ship. It's so big, it's almost like a size of a football field. It's massive, big boat. So he has to do that and prepare that. You know why he's preparing the big boats, the big ship? Okay, and the birds need to go into that big boat. You see, this is massive. And Noah has to do this by himself, only with his family. You see on that picture, Noah is preparing the ark, and also you will see on that picture his family helping him. You see, Noah and his family love God, listen to God, and obey to God. So they prepare a massive ark. It's called the Ark of Noah, or we also call it is በአማርኛ ወይም በግዕዝ የኖህ መርከብ ወይም Noah. Okay. God told him how to do it exactly, and Noah prepared that. He made it so big and beautiful. And then God told him, now call all the animals. So you see, what do you see there? You see the elephants there? The elephants came 2 by 2, and the lions came
2 by 2, and also the birds came, and the hippos, and all animals and birds, 2 of them each came into the ark. God called them. You see, when God called animals, they listen. And after all those animals into them, Noah and his family also put enough food for them in the ark. You see, they have to stay in that massive shape, in that big ark for many, many days to come. So can you imagine how many food they need there? They need for their breakfast, they need for their lunch. So it's a lot of food they have to store. And you see, the family was always working together. Are you working together with your family? Are you supporting your dad and mom, whatever they do at home, in preparing the house, when they cook? You see, the children, even feeding the animals. It's lovely, isn't it? Very beautiful. This is a God's family. God's family work together. God's family know God and obey God. So after all the animals went into the ark, God shut the ark, and he sent rain from above, and spring waters come from the bottom, and the whole world was flooded. The water filled the earth right up to the top mountain for 40 days. That's a lot of water and a huge flooding. And because of the water, all the animals and the people on the land drowned and died. Only Noah, his family, Noah had 3 children, and all of them were married. So his wife and his children's wives, altogether 8 people were saved from that great flood. And the animals which Noah allowed into the ark survived. You see, during that 40 days when the water was filling the earth, they all were inside. But the water just filled up and stayed on earth for many, many months after that. For 150 days. Can you believe 150 days staying in an ark, not going out? That's difficult. I'm sure it's difficult because during this lockdown, you know how to feel to stay at home. So all these animals and Noah's family has to stay inside the ark because it was not safe outside. They would die outside otherwise. So they stayed locked down in that massive ark of Noah. And after 150 days, the water starts going down slowly. You see, so what did Noah say? Noah just prayed to God, and he went to find out if the water has gone down. And then he opened the window, and you look at the water is going down slowly. So do you know what he did, Noah? He just called one of the bird, called Raven, and he sent that bird out to look at if the land is dry, if the plants are growing. But that raven, that bird never come back. He was an honest bird, you know that bird. He didn't come back. So Noah waited for another few days, and he sent another bird. You know this time what bird he sent? He sent the white bird dove. He sent the dove, and the dove went out, and because it couldn't have anywhere to land, the land was still, water still on the land. So that bird came back to Noah. That is a very honest bird. So Noah waited another few days, and he sent the bird again. The bird again came back because there was no place to land.
Then Noah waited again. Can you imagine? Noah and his family are very, very patient, aren't they? They stayed in the ark for many days. You see, we complain if we stay in our houses for many days. We're not allowed to go out because of some problem, maybe because of this pandemic. If we're not allowed to go out, we just complain, and we just, maybe some kids cry. You see, we have to be patient. Sometimes we have to obey our parents and what they tell us. It's for our own good. So after many days, when Noah thought the land is dry, he sent the bird again, the same dove. That bird went all around the places and found some leaves and came back and gave it to Noah. And Noah knew that the land is dry and the plants are growing. So he said, oh, now it's time. Let's get out of the boat. They're so happy. So all the animals, he released them back in a dry land. And they came out and just breathe fresh air because they really, really missed the outside. Do you sometimes miss out the outside? I do miss it, honestly. All the animals and Noah, all of them came out, and Noah was so happy. You know, when Noah came out of the boat, he worshipped God. He kneeled down and he said, thank you. Did you see that picture? Look at that. Look at the picture. He kneeled down, and his wife as well, and the animals come out in the dry land, and they say, oh, thank you, God. If you see, God keep us safe all the time. When there is a trouble outside, you have to trust him. He will keep you. You and your family, he can keep you safely. So when the land was drying, they come out and they worship God and they thank him. And all the animals went back to their forests, wherever they have to go. All the animals went. You know what happened on that day? God promised to Noah. He gave him a very special promise. Now, I think you know what that promise is. You will see now on the next screen. God gave him a sign on the sky. Do you see that picture? You see a rainbow? That's it, exactly. That is a sign God gave to Noah and his family. He showed him a rainbow. This is a sign of God's love, God's protection, and God's mercy and kindness. You know, the rainbow looks like our flag as well. Do you know that? Have you noticed that? The Ethiopian flag? It looks like a rainbow, isn't it? Exactly. Because our parents, they are believers and they know about Noah, and they made our flag like the Ark of Noah. So God protect our land, our people, our church, and all the animals in the land. You see, that flag always reminds us God's kindness, God's love for us, and God's protection in a time of trouble. So every time you see a rainbow, when rain comes, just remember Noah and the God of Noah. You see, the God of Noah loves family. The God of Noah loves children, and he loves animals too. Do you love animals? Oh, we should love animals. We should be kind to animals. They are important, you see. They have to live on this world, on this planet, and we should look after them. You see, Noah looked after animals. He's a very kind man, and he loves his family. He look after his family. He protect his family, and he obey God. He listened to God's commandment and he obeyed them. But those people who were evil and wicked and those disobedient, all of them were drowned and died in the storm, in the water. You see, this is a story of Noah, and a very short. Next time when you see a rainbow, remember God is merciful, God is kind, God will look after you and your family.
Bye-bye for now. God bless you, children. Until we meet again, God bless you. God bless your family. እግዚአብሔር ይስጥልን። ለመምህራችን ለመላከ ብስራት ቀሲስ ዳዊት ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ረጅም እድሜን ጤና ይስጥልን። እንግዲህ ልጆች ሁላችንም በተማርነው ሰምተን የምናፈራ የምናስተውል ትውልድ እንዲያደርገን የእግዚአብሔር ቅዱስ ፍቃድ ይሁንልን። አሁን ወደ ትረካ ከመሄዳችን በፊት መዝሙር ይኖራል። ድጋሜ ቅድም በመሃል የድምጽ መቋረጥ ነበርና እንደገና መልሰው መዝሙሩን ቅዱስ ያሬድና ኑሃሚ ያሬድ ያቀርቡልናል። አትቀጼ ወኩለንታይ በትምህርተ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስ ሥላሴ እንዘአምን ወትማሐፀን እከደከሴታ በቅመዛቲ እሜ ቅድስት ቤተ ክርስቲያን እንተ ይእቲ ስሜ ማርያም ጽዮን ለዓለመ ዓለም አሜን። ከመጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 19 ቁጥር 13 አነባለሁ። በዚያን ጊዜ እጁን እንዲጭንባቸውና እንዲጸልይ ሕፃናትን ወደ እርሱ አመጡ። ደቀ መዛሙርቱ ገሰጹአቸው። ነገር ግን ኢየሱስ ሕፃናትን ተዋቸው፣ ወደ እኔም የመጡ ዘንድ አትከልክሉአቸው፣ መንግሥተ ሰማያት እንደነዚህ ላሉ ናትና አለ። እጁንም ጫነባቸውና ከዚያ ሄደ። መዝሙር ለመዘመር በአብ በወልድ በመንፈስ ቅዱስ በአንድ አምላክ እናምናለን። በእመቤታችን አማላጅነት እናምናለን። በቅዱሷ አማላጅነት እናምናለን። አምነን እንዘምራለን። እናመስግን አማኑኤል የሞተልንን ጌታ። እናመስግን አማኑኤል የሞተልንን ጌታ። በሞቱ ሞትን ሻረልን እንዳንረታ፣ በሞቱ ሞትን ሻረልን እንዳንረታ። በሞቱ ሞትን ሻረልን እንዳንረታ፣ በሞቱ ሞትን ሻረልን እንዳንረታ። እናመስግን አማኑኤልን የሞተልንን ጌታ። እናመስግን አማኑኤልን የሞተልንን ጌታ። በሞቱ ሞትን ሻረልን እንዳንረታ፣ በሞቱ ሞትን ሻረልን እንዳንረታ። በሞቱ ሞትን ሻረልን እንዳንረታ፣ በሞቱ ሞትን ሻረልን እንዳንረታ። እናመስግን አማኑኤልን የሞተልንን ጌታ። እናመስግን አማኑኤልን የሞተልንን ጌታ። በሞቱ ሞትን ሻረልን እንዳንረታ፣ በሞቱ ሞትን ሻረልን እንዳንረታ። በሞቱ ሞትን ሻረልን እንዳንረታ፣ በሞቱ ሞትን ሻረልን እንዳንረታ። ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። እግዚአብሔር አምላክ ልጆቻችንን በጥበብ በሞገስ በጸጋ ያሳድግልን። አሁን ቀጥታ የሚቀጥለው ክፍለ ጊዜ ትረካ ነው። ወደ ትረካ ወደ ታችን ንግስት ለኔ ትረካ
እንሄዳለን። ሁላችንም አሁንም በድጋሜ ትረካውን በጽሞና ከወላጆቻችን ጋር ለመስማት ተዘጋጅተን በማስተዋል እንቀመጥ። ወደ ትረካው እንሄዳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከንግሥት እሌኒ ጋር ሳይንሳዊ ታሪኮችን እንጫወት። ልጆች ይህ የቅዱሳን አባቶችና እናቶች ታሪክ የምንሰማበት የትረካ ሰዓት ነው። ልጆች እንደምን ከረማችሁ? እንደምን አደራችሁ? እንደምን ዋላችሁ? አዎ እግዚአብሔር ይመስገን ብላችኋል አይደል? ጎበዞች አሜን። የአምላካችን እግዚአብሔር ስም ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ልጆች ዛሬ አዲስ ትረካ ከዘንላችሁ መጥተናል። ደስ አላችሁ? መልካም ልጆች፣ የዛሬው ትረካችን ስለ አባታችን አቡነ ዜና ማርቆስ ሲሆን ማህበረ ቅዱሳን ለሕፃናት ካዘጋጀው የንባብ መጽሐፍ የተወሰደ ነው። ልጆች ታሪኩን በደንብ በጸጥታ ለማዳመጥ ዝግጁ ናችሁ አይደል? ጎበዞች ልጆች፣ የአባታችን የዜና ማርቆስ አባት ካህኑ ዮሐንስ፣ ሁለተኛ ስማቸው ቴዎድሮስ፣ እናታቸው ማርያም ዘመዳ፣ ሁለተኛ ስሟም ዲቦራ ይባላሉ። ልጅ ስላልነበራቸውም እግዚአብሔር ልጅ እንዲሰጣቸው በእመቤታችን ስዕል ፊት እያለቀሱ ይጸልዩ ነበር። የቅድስት ድንግል ማርያምና የወንጌላዊው ቅዱስ ማርቆስንም ዝክር ያደርጉ ነበር። ለተባረከ ልጅም እንዲሰጣቸው ለተቸገሩ ሰዎች ምጽዋትን ይሰጡ፣ እንዲሁም ለተራቡ ሰዎች ያበሉና ያጠጡ ነበር። ልጆች እናንተም ሕይወታችሁ እንዲባረክ ከሚሰጣችሁ ጥቂት ሳንቲምና ካላችሁ ነገር ላይ ለተቸገሩ ሰዎች ማካፈል መልመድ አለባችሁ። እሺ ጎበዞች። ታዲያ ልጆቼ ከዕለታት አንድ ቀን ሐዋርያው ቅዱስ ማርቆስ ወደ ዲቦራ በራእይ ማለትም በሌሊት በሕልም ተገለጠላት። የተባረከ ልጅ እንደምትወልድም አበሰራት። ሐዋርያው ማርቆስ ለባሏ ቀሲስ ዮሐንስም ምጽዋት፣ ጾም፣ ጸሎት በፈጣሪ በኢየሱስ ክርስቶስ ፊት ደርሷል፣ ቅዱስ ልጅ ትወልዳለህ አለው። ካህኑ ዮሐንስም ይህንን የምስራች የሰማው በቤተ መቅደስ የእመቤታችንን ስዕል እያጠነ ነበር። ሚስትህ ማርያም ዘመዳ የካቲት 24 ጸንሳ ህዳር 24 ቀን ትወልዳለች ብሎ ማስደሰተው። ልጆች እንደተባለውም ሕፃኑ ቅዱስ ዜና ማርቆስ ህዳር 24 ቀን ተወለዱ። አቡነ ዜና ማርቆስ ሲወለዱ መላእክት እጅግ ተደሰቱ። በተወለዱ ጊዜ መላእክቱ የብርሃን ልብስ አለበሷቸው፣ እሳት በሆነ ክንፋቸውም ጋረዷቸው። እነዚህ መላእክት ቅዱስ ዑራኤልና ቅዱስ ሩፋኤል ነበሩ። ከዚያም ሁለቱ መላእክት ሕፃኑን አቅፈው ወደ ግብፅ ሀገር ወሰዱት። ሐዋርያው ማርቆስ መቃብርም አደረሱት። በዚያም ከቅዱስ ማርቆስ ከቅዱሳን ሊቃነ ጳጳሳት ተባረከ። በመጨረሻ መላእክቱ ወደ እናቱ እቅፍ መለሱት። ይህ ሁሉ ሲሆን ግን እናቱ አላወቀችም ነበር። አዎ ልጆች፣ በከባድ እንቅልፍ ላይ ስለነበረች አላወቀችም ነበር። በኋላ ግን ከእንቅልፏ ስትነቃ ልጇ ጡቷን ሲጠባ አገኘችው። አባቱ ካህኑ ዮሐንስ ግን መንፈስ ቅዱስ ገልጦለት ሁሉንም ነገር ይመለከት ነበር። አባታችን ዜና ማርቆስ በተወለዱ በ3 ቀናቸው ሥላሴን አመስግነዋል። ከእናታቸው እቅፍ ወርደው በእግራቸው በመቆም በአካላት 3 ሲሆኑ አንድ አምላክ ለሆኑ ለአብ ለወልድ ለመንፈስ ቅዱስ ሰግዳለሁ በማለት 3 ጊዜ ሰግደዋል። ለእግዚአብሔር የሚሳነው ነገር የለም አይደል ልጆች? አዎ ልክ ናችሁ። አባታችን ዜና ማርቆስ በዚሁ ቀን በቤታቸው ተኝተው ሳለም ብርሃናውያን መላእክት በመስኮት በኩል ሲወጡና ሲገቡ ታይተዋል። ይህንንም አጎታቸው ጸጋ ዘአብ ከውጭ ቆመው ተመልክተዋል። ልጆች አስታወሳችሁ? ጸጋ ዘአብ የአባታችን የአቡነ ተክለ ሃይማኖት አባት ናቸው። አባታችን አቡነ ዜና ማርቆስ ከተወለዱ
ከ8ኛ ቀናቸው ጀምሮ አርብና ሮብን መጾም ጀመሩ። በእነዚህ ቀናት እስከ 9 ሰዓት ጡት አይጠቡም ነበር። ቅዱስ ዳዊት እግዚአብሔር በቅዱሳኑ ላይ ድንቅ ነው ብሎ እንደተናገረ ገና በሕፃንነታቸው የሚያስገርም ስራ ይሰሩ ነበር። አባታችን ሕፃኑ ዜና ማርቆስ በተወለደ በ1 ዓመቱ ወደ ሰማይ ቤትም ሄዶ ያውቃል። ይገርማል አይደል ልጆች? አዎ። ከዕለታት አንድ ቀን ሕፃኑ ዜና ማርቆስ እየዳኸ ወደ ቤተ ክርስቲያን ደረሰ። ከዚያም መልአኩ ወደ ሰማይ ይዞት ሄደ። መላእክት፣ ቅዱሳን አባቶች፣ ሐዋርያት፣ ሊቃውንት ሁሉ ባረኩት። እመቤታችን ቅድስት ድንግል ማርያምን ባረከችው። ልጇ መድኃኔዓለምም ሐዋርያው ማርቆስን መስለህ አስተምር፣ እኔ ሁልጊዜ ካንተ ጋር ነኝ ብሎ ባረከው። ሕፃኑ ዜና ማርቆስ በፈጣሪውና በሰማያውያን ቅዱሳን ሁሉ ከተባረከ በኋላ መልአኩ ወደዚያች ወደ ነበረባት ቤተ ክርስቲያን መለሰው። ሕፃኑም በተዘጋ ቤተ መቅደስ ውስጥ ከመልአኩ ጋር ይጫወት ነበር። አባቱ ቀሲስ ዮሐንስ ለአገልግሎት ቤተ መቅደሱን ሲከፍት ሕፃኑ ከመልአኩ ጋር አገኘው። አባቱ መልአኩን ሲያይ ደንግጦ ወደቀ። መልአኩም ፍርሃቱን አርቆለት አስነሳው። መላእክት ኃያላን ናቸው፣ ከፊታቸው መቆም እጅግ ከባድ ነው። እሺ ልጆች፣ መልአኩም ልጅህን ውሰድ፣ እኔ ሊቀ መላእክት ቅዱስ ሩፋኤል ነኝ፣ የልጅህ ዜና ማርቆስም ጠባቂ ነኝ አለው። ሕፃኑ ዜና ማርቆስ 5 ዓመት ሲሆነው መጽሐፍትን መማር ጀመረ። በ3 ዓመት ጊዜ ውስጥ የመጽሐፍ ቅዱስንም ትምህርት ሁሉ አጠናቀቀ። ሊቃውንት ያስተማሩትን ሁሉ በመማር በከፍተኛ ውጤት ትምህርቱን አጠናቀቀ። 8 ዓመት ሲሞላውም ዲቁናን ከሊቀ ጳጳሱ አባ ቄርሎስ ተቀበለ። ዜና ማርቆስ ዲቁናን ከተቀበለ በኋላ ወደ ሀገሩ ተመለሰ። በመንገድ ላይ ሳሉ ግን ሽፍቶች አጋጠሟቸው። እነሱም ስንቃቸውን፣ መቋሚያቸውን፣ የከበሩ ልብሶቻቸውን ቀሟቸው። በዚህ ጊዜ ዜና ማርቆስ ወደ ፈጣሪው ጸለየ። የሙሴን በትር እባብ ያደረግ የእኛንም በትሮች አድርግ፣ ሽፍቶቹንም ይንደፏቸው አለ። በዚህ ጊዜ የአባቱ በትር ዘንዶ፣ የእርሱ ደግሞ እባብ ሆኑ። ወንበዴዎቹንም ነደፏቸው። የአካባቢው ሰዎች ግን መጥተው ዜና ማርቆስንና አባቱን ደበደቧቸው። ከሞት የተረፉት ግን በዮሐንስና በዜና ማርቆስ አምላክ አመኑ። ወደ ቤት ወስደው አስተናገዷቸው። በነጋታውም የሞቱትን ሰዎች ሲያዩ አባታችን ዜና ማርቆስ እና አባታቸው ካህኑ ዮሐንስ አዘኑላቸው። ዜና ማርቆስም ጸልዮ የሞቱትን ሰዎች በእግዚአብሔር ኃይል አስነሳቸው። በዚህም ምክንያት ብዙ ሰው በክርስትና እምነት አመነ። ቅዱሳን ሰውን ለማዳን ስለሚፈልጉ በእነርሱ ምክንያት የተጎዳ ካለ ከመጸለይና ከማዳን ወደ ኋላ አይሉም። ሰውን ለማዳን ምክንያት ይፈልጋሉ እንጂ። አያችሁ ልጆች፣ በትሮቻቸው እባብና ዘንዶ ሆነው የነበረው ለበጎ ነበር። ሰዎች በተአምራት ወደ እግዚአብሔር እንዲመለሱም አደረጉ። እግዚአብሔር በቅዱሳን ላይ አድሮ ድንቅ ስራ መስራት ልማዱ ነውና በመጨረሻ እነዚያ በትሮች ተመልሰው ወደ በትርነት ተቀየሩ። ለእግዚአብሔር የሚሳነው ምንም ነገር የለም ማለት ልጆች? አዎ ልክ ናችሁ። ታዲያ ልጆች ዜና ማርቆስ እያደጉ ሲመጡና እድሜያቸው ለጋብቻ ሲደርስ የዜና ማርቆስ እናት ማርያም ዘመዳ ልጇን ለመዳር አሰበች። ሀሳቧንም ለባሏም አካረችው። ባሏም ለማን እናጋባው ብሎ ጠየቃት። እሷም ቤተ መቅደስ ገብተህ ጸልይ አለችው። ልጆች ብልህ ሰው ነች አይደል? አዎ መፍትሄ የሚገኘው በጸሎት እንደሆነ ታውቃለች። ከዚያም ሲጸልይ መልአክ መጥቶ ነገረው። ወደ ኤፍራታ ሀገር ሂድ፣ በትረ ማርያም የሚባል ሀብታም ሰው አለ። ማርያም ክብራ የተባለች ውብ ሴት ልጅ አለችው፣ እሷን እጭለት አለው። በዚህ ምክንያት ታጨችለት፣ ሰርግም ተደረገ። ነገር ግን ልጆች በሰርጋቸው ዕለት ማርያም ክብራና አባታችን ዜና ማርቆስ በቅድስና ሕይወት ለመኖር ሁለቱም ስለፈለጉና ስለተስማሙ የምንኩስናን ሕይወት መረጡ። ማርያም ክብራም ወደ ደናግል ገዳም ሄዳ በቅድስና ኖረች። ለብዙ ዓመትም እዛ ከኖረች በኋላ በክብር አረፈች። እረፍቷም ጥር 21 ቀን ሆነ። መላእክትም 3 የክብር አክሊል አቀዳጇት። አባ
አባታችን ዜና ማርቆስ ግን በጾም በጸሎት በስግደት ተወስኖ በበረሃ ውስጥ ኖረ። ከዚያም የሐዋርያነት ስራዎቹን ጀመረ። ልጆች አባታችን ዜና ማርቆስ በኢትዮጵያ የተለያዩ ቦታዎች ዞረው ወንጌልን አስተምረዋል። አንድ ቀን ከእግዚአብሔር የታዘዘ መልአክ በደመና ወደ ሙር ሀገር አደረሳቸው። ሙር ሀገር ሙረ ኢየሱስ ገዳም ያለበት አካባቢ ነው። መልአኩም ሊቀ መላእክት ቅዱስ ሩፋኤል ነበር። አባታችን ዜና ማርቆስ ተርበው አንድ የምሁር ሀገረ ገዥ ቤት ደጅ ቆመው ለመኑ። ሰዎቹ እግዚአብሔርን አያውቁም ነበር። እግዚአብሔር ምንድን ነው አሉት። የኛ መጋቢና ፈጣሪ ማኮስ የሚባል ዛፍ ነው አሉት። አባታችን ዜና ማርቆስም አየው ዘንድ ውሰዱኝ አሏቸው። ወዲያውም ወሰዱት። ጣዖት የሆነው ዛፍ ላይም አባታችን ዜና ማርቆስ በመስቀል ምልክት አማተበበት፣ ምድርንም ረገጠ። ጣዖቱም ዛፍ መሬት ውስጥ ገባ፣ ሰጠመ። መኮንኑ ይህንን ሲያይ እጅግ ተቆጣ። አባታችን ዜና ማርቆስንም በጣዖቱ ቤት አሰረው። መልአኩ ቅዱስ ሩፋኤል ግን መጥቶ ፈታው፣ ከጣዖቱም ቤት አወጣው። ወደ መኮንኑም ቤት ሄዶ በድጋሚ አባታችን እርቦኛል አለው። ያ መኮንንም ከዜና ማርቆስ ጋር ስለ ጌታ ተነጋገሩ፣ ስለ ክርስቶስ አስተማረው። ያ ጣዖት ራሱን ማዳን ያልቻለ ነው፣ በጌታ እመንም እያለ ነገረው። ድንገትም በመካከላቸው መሬት ተከፈተች፣ ባህርም ሆነ። አባታችንም የዚች ሀገር ሰዎች ሆይ በክርስቶስ ካላመናችሁ የእግዚአብሔር መልአክ እዚህ ባህር ውስጥ ይጨምራችኋል አላቸው። መኮንኑም ይህንን በሰማ ጊዜ በዜና ማርቆስ ላይ ጦሩን ለመወርወር ተዘጋጀ። በዚህም ጊዜ መኮንኑ ከጦሩ ጋር ወደ ላይ ተነስቶ ተመልሶ ባህር ውስጥ ወደቀ፣ በዚያውም ሞተ። ሕዝቡም ደነገጡ፣ በአምላክህ እናምናለን እያሉም ጮሁ። አባታችን ዜና ማርቆስ በዚህ ጊዜ ገና ዲያቆን ነበር፣ ማጥመቅ አይችልምም ነበር። አባታችን ሕዝቡን እዚሁ ተሰብስባችሁ ጠብቁኝ አላቸው። እሱም በደመና ተጭኖ ግብፅ ሀገር እስክንድሪያ ደረሰ። ከሊቀ ጳጳስ አባ ብንያም ቅስናም ተሾመ። ከዚያም ወዲያው ወደ ሙር ሀገር ሰዎቹ ጋር ተመልሶ በደመና ደረሰ። ልጆች ሐዋርያት ዓለምን በደመና እየዞሩ እንዳስተማሩ ሁሉ አባታችን ዜና ማርቆስም በደመና ተጭነው ሕዝቡ ወዳለበት ተመለሱ። እናም ሕዝቡን በሥላሴ ስም አጠመቋቸው። የመኮንኑንም ልጆችና ሚስት ተጠመቀች። ባሏንም ከ5 ዓመት በኋላ ከሞት አስነስቶ አጥምቀውታል። ዜና ማርቆስ በምድረ ምሁር 3 ዓመትም እያስተማሩ ኖሩ። ከዚህ በኋላ በብሩህ ደመና ተጭኖ ወደ ጉራጌ ሀገር ደረሰ። ሕዝቡም ገርዳን የሚባል ጣዖት ሲያመልኩ አገኛቸው። ቅዱስ ዜና ማርቆስም ምንም የማያውቅ ይህንን ጣዖት ለምን ታመልካላችሁ አላቸው። ጣዖቱንም ሰባብሮ ጣለው። ሕዝቡ ግን እጅግ ተቆጣ። ዜና ማርቆስንም ደበደቡቸው። እርሱም እስጢፋኖስ ክብርን አቀዳጀው እንጂ ምን ጎዳው በማለት ድብደባውን ታገሰ። ግፍ የሚደርስበትን ሰው እግዚአብሔር ያድናልና መልአኩ ሩፋኤል መጥቶ አዳነው። በዚህ ጊዜ ሕዝቡ በዜና ማርቆስ አምላክ እናምናለን ብለው አመኑ። ነገር ግን ገርዳን አምላካችንን አድንልን አሉት። ዜና ማርቆስም ፈጣሪ ክርስቶስ ብቻ ነው፣ ገርዳን ጣዖት እንጂ አምላክ እንዳልሆነም አስተማራቸው። እነሱም አመኑ። ጣዖቱንም ቀጥቅጠው ሰባበሩት። በጣዖቱ አድሮ የነበረውም ሰይጣን እንደ ጢስ ብን ብሎ ጠፋ። ሕዝቡ በአብ በወልድ በመንፈስ ቅዱስ ስም አባታችን ዜና ማርቆስ አጠመቋቸው። ከዚያም ወደ ሌላ ሀገር እንዲሁ ለማስተማር ሄዱ። ልጆች አባታችን አቡነ ዜና ማርቆስ እና አባታችን አቡነ ተክለ ሃይማኖት አብረው ብዙ ተአምራትን አድርገዋል። ሰዎች እግዚአብሔርን እንዳያምኑ በጣዖት እየተመሰለ የሚያስተውንም ሰይጣን በእግዚአብሔር ስም ተዋግተውታል። ሰዎችንም በማሳመን እግዚአብሔርን እንዲያምኑ አድርገዋል። ሁለቱም እጅግ በጣም ይዋደዱም ነበር። እንደዚሁም በሌላ ጊዜ አባታችን ዜና ማርቆስ ወንጌልን ለማስተማር በኤልያስ ሰረገላ ተቀምጦ ወደ አፋር አካባቢ ሄደ። በዚያም አብድል ማል የሚባል ንጉሥ ነበረ። ንጉሱንም ስለ እግዚአብሔር አነጋገረው። ንጉሱ ግን እጅግ ተቆጣ። ጦሩንም ወርውሮ
አባታችን ዜና ማርቆስም ጎኑን ወጋው። ወዲያውም አባታችን ዜና ማርቆስ ሞተ። ሩፋኤል ግን ልጆች ከሞት አስነሳው። ንጉሱንም አባታችን ዜና ማርቆስ በድጋሚ ገሰጸው። በሞት ፈጣሪ ያስነሳኛል፣ አንተን ግን ማን ያስነሳሃል አለው። ንጉሱም ለእኔም ፈጣሪ ጽፍሮን አለልኝ አለው። አምላክ ያልሆነ ጽፍሮን ጣዖት ነው፣ እንዴት እሱ ሊያድንህ ይችላል አለው። ፈጣሪ እግዚአብሔር ብቻ ነው በማለትም አባታችን ዜና ማርቆስ እንደገና አስተማሩት። በዚህን ጊዜ ከሰማይ መብረቅ ወርዶ ጣዖቱን አገልጋዮቹን አቃጠላቸው። ንጉሱም ደንግጦ ከዙፋኑ ወደቀ። ሰራዊትም ሁሉ እንደ በድን ሆኑ። ሀገሪቷም በጨለማ ተሸፈነች። ከአባታችን ከተወጋው ጎን ግን እንደ ፀሐይ ያለ ብርሃን ወጣ። ከንጉሱ ፊት ያለውንም ጨለማ ራቀው። ንጉሱም በክርስቶስ ፈጣሪነት አመነ። አድምቀኝም አለው። ዜና ማርቆስም ምድሪቷን ባረከ፣ ውሃም ፈለቀ። ባፈለቀውም ውሃ አጠመቃቸው። በዚያችም ሀገር 3 ወር ከ7 ቀን እያስተማረ ተቀመጠ። ብዙ ሺህ ሕዝብም አጠመቀ። ከዚህም በኋላ በደመና ተጭኖ ኢየሩሳሌም ደረሰ። በዚያም ከደብረ ዘይትና ከደብረ ታቦር ከጎልጎታም አፈር ወሰደ። አፈሩንም በአሞራዎች ክንፍ ላይ ጫነ። በአንዱም ንስር የዮርዳኖስን ውሃ ቀርቶ አሸከመው። እርሱም በደመና ሆኖ ወደ ሀገሩ ደብረ ብስራት ተመለሰ። ያንንም ለደብረ ብስራት፣ ለደብረ ገርባና ለሌሎችም ቦታዎች አከፋፈለ። እነዚህም ቦታዎች በቅዱስ ሩፋኤል እጅ ተባረኩ። አባታችን ዜና ማርቆስም ከአባ ቄርሎስ ዘንድ ሄዱ። በማግስቱም ሁለቱም በደመና ተነጥቀው ሙር ሀገር ደረሱ። በዚያም ሕዝቡን አስተማሩ። አባታችን ያስተማሩበት ይህ ቦታ ዛሬ ሙረ ኢየሱስ የሚባል ታላቅ ገዳም ተገድሞበታል። ገዳሙ የሚገኘው በጉራጌ ሀገረ ስብከት ነው። ልጆች እንደዚሁ ከዕለታት አንድ ቀን አባታችን ወደ ምድረ ጎጃም ሄደ። አይነ ስውሮችን፣ የአካል ጉዳት ያለባቸውን፣ መስማት የማይችሉ፣ ጋኔን የሚጥላቸውንና ሌሎችንም በሽተኞች ፈወሳቸው። የሀገሩ ሹም ግን ተቆጣ፣ አባታችንንም አስገረፈው። መልአኩ ሩፋኤል ግን አባታችንን ፈወሰው። አባታችን ስለ ጌታ ስለ መድኃኔዓለም ኢየሱስ ክርስቶስ አምላክነት ለሹሙ ነገረው። እርሱ ግን አልሰማም። በዚያን ጊዜ መግረፊያ የነበሩት ጅራፎች ወደ እባብነት ተቀየሩ። ሕዝቡንም ይነድፏቸው ጀመር። ሹሙም ተነድፎ አበደ። ሚስቱም ይህንን ስታይ በአባታችን ላይ ተቆጣች። የአባታችንንም ጽሙን ይዛ ከምድር ላይ ጣለችው። ወዲያው ግን አንበሳ፣ ነብር፣ ዝንጀሮ፣ ዘንዶ መጥተው ከበቧት፣ አስጨነቋት። ልጆች ቅዱሳንን መቃወም እጅግ ከባድ ነው። መጽሐፍ ቅዱስም ቅዱሳንን የሚሰድቡ ከንፈሮች ድዳ ይሁኑ ይላል። ልጆች ቅዱሳንን ብቻ ሳይሆን ማንንም ሰው መስደብ ተገቢ አይደለም። ስድብ በባህላችንም በሃይማኖታችንም ነውርና ኃጢአት ነው፣ በመንግስትም ሕግ ያስቀጣል። ስለዚህ ልጆች በወላጆቻችሁም እንዳያዝኑባችሁ፣ ጓደኞቻችሁም እንዳይቀየሟችሁ መሳደብ የለባችሁም። እሺ ጎበዞች። በሚቀጥለው ጊዜ ስንገናኝ ታሪኩን እንቀጥላለን። እሺ ለዛሬው የትረካ ሰዓታችን በዚህ ያበቃል። ቃልዮት ያሰማልን። ለንግሥተ ቃልዮት ያሰማልን። ቃልዮት ያሰማልን። ቃልዮት ያሰማልን። አሁን ወደ መጨረሻው ጸሎት ከመሄዳችን በፊት የመጨረሻ የህፃናቱን ዝማሬ እንሰማለን። መዝሙሩን የሚያቀርቡልን አሁንም በድጋሜ ህፃን ቅዱስ ያሬድና ኑሐሚን ያሬድ ይሆናሉ። የመጨረሻውን መዝሙር ካቀረቡልን በኋላ ወደ አባታችን ወደ መልአከ ብስራት የመጨረሻ ጸሎት እናልፋለን። አሁን የመጨረሻው መዝሙር እንሰማለን። ቅዱስ አሐዱ አምላክ በቅድስት ሥላሴ
እንዘ አምን ወትነሐሰን ለከለቀ ሰይጣን በቀን በዛቲ መቅደስ ቤተክርስቲያን እንተ ይእቲ ስሜ ማርያም ዘላለም ዓለም አሜን። መዝሙር ለመዘመር በአብ በወልድ በመንፈስ ቅዱስ በአንድ አምላክ እናምናለን። በቤታችን አማላጅነት እናምናለን። በቅዱስ አማላጅነት እናምናለን። አምነን እንዘምራለን። እንደ ወይን እንደ ወይን እንደ ዘለላ እንደ ወይን እንደ ወይን እንደ ዘለላ ስምሽ የጣፈጠ ታምርሽ ያማረ ስምሽ የጣፈጠ ታምርሽ ያማረ ያማረ ድንግል ማርያም ስምሽ የጣፈጠ ታምርሽ ያማረ ስምሽ የጣፈጠ ታምርሽ ያማረ ያማረ ድንግል ማርያም እንደ ወይን እንደ ወይን እንደ ዘለላ እንደ ወይን እንደ ወይን እንደ ዘለላ ስምሽ የጣፈጠ ታምርሽ ያማረ ስምሽ የጣፈጠ ታምርሽ ያማረ ያማረ ድንግል ማርያም ስምሽ የጣፈጠ ታምርሽ ያማረ ስምሽ የጣፈጠ ታምርሽ ያማረ ያማረ ድንግል ማርያም እንደ ወይን እንደ ወይን እንደ ዘለላ እንደ ወይን እንደ ወይን እንደ ዘለላ ስምሽ የጣፈጠ ታምርሽ ያማረ ስምሽ የጣፈጠ ታምርሽ ያማረ ያማረ ድንግል ማርያም ስምሽ የጣፈጠ ታምርሽ ያማረ ስምሽ የጣፈጠ ታምርሽ ያማረ ያማረ ድንግል ማርያም አሜን። በድጋሜ ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። በእድሜ በጥበብ በጸጋ በሞገስ እግዚአብሔር አምላክ ያሳድግልን። እንግዲህ ልጆች ወላጆች የዛሬው የልጆች መርሃ ግብር ይህን ይመስል ነበር። በሚቀጥለው ሳምንት ደግሞ እንዲሁ በተለያዩ መርሃ ግብሮች ተዘጋጅተን እንጠብቃችኋለን። እናንተም ተዘጋጅታችሁን ጠብቁን። አሁን መርሃ ግብራችንን ስለፈጸምን ቀጥታ ወደ መጨረሻው ጸሎት እንሄዳለን። የመጨረሻውን ጸሎት የሚያደርሱልን አባታችን መላከ ብስራት ቀሲስ ዳዊት ይሆናሉ። ቀጥታ ወደ እሳቸው። እሺ፣ እግዚአብሔር አምላካችን ለዚህች ዕለትና ሰዓት በሕይወት በጤና ጠብቆ ቃሉን እንድንሰማ የልጆቻችንንም ደግሞ ጣዕመ ዜማ እንድንሰማ ስላደረገን ስሙ የተመሰገነ ይሁንልን። እግዚአብሔር አምላካችን ልጆቻችንን ይባርክልን። እግዚአብሔር አምላካችን ወላጆችን ይጠብቅልን። የታመሙትን በዚህ ሰሞን የታመሙትን ወገኖቻችን ሁሉ ይፈውስልን። በሀገሩ ላይ የመጣውን ይህንን በሽታ ደዌ ያርቅልን። የሞቱትንም ደግሞ ነፍሳቸውን በመንግስቱ በገነት ይቀበልልን። አምላካችን ሀገራችንን ኢትዮጵያን እንዲባርክ ያለንባትንም ሀገር ብሪታንያን እንዲባርክ ህዝቡንም መሪዎቹንም ሁሉንም በቸርነቱ እንዲጠብቅ አባታችን ሆይ ብለን ስሙን እንጥራ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች
እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውን ምሕረቱን ለምኝልን ኃጢአታችን ያስተሰርይ ዘንድ ለዘላለሙ አሜን። በማወቅ ባለማወቅ በስህተት በድፍረት የተሰራውን ኃጢአት ሁሉ እግዚአብሔር ይቅር ይበል። ማሰሪያ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ትምክህተ ዘመድነ ትምክህተ
አሜን